ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቹ የነበራቸውን ፍቅር በጣም የሚገልጸው ሰሃቢው መጥቶ ያ ረሱላህ ሰለላሁ ዐለይሂ ወሰለም ከሳ ተወለገ አንተ ያላህ መልእክተኛ ሆይ አላቸው እኔ አንድ ነገር በጣም ያሳስበኛል አላቸው እቤቴ ቁጭ ብዬ ልጆቼ ሚስቴ ጋር ባለሁበት እርሶን ሳስብ ይናፍቁኛል መጥቼ አይወታለሁ ለማየት ብቻ መጣለሁ እርሶን አላቸው አይቼዎት መለሳለሁ ግን እርሶም ወደ አኼራ ሄዳሉ እኔም ሄዳለሁ አለ ጀነት ብገባ እንኳ ደረጃዬ ከእርሶ እኩል አይመጣምና በጀነት ባላይዎት ብዬ እሰጋለሁ አላቸው ይህ ነው ያከሳኝ አላቸው ይህ ሐሳብ ነው የጨነቀኝ እርሶ ማየት የማልችልበት ሁኔታ ይፈጠራል ብዬ ነው አላቸው فقال النبي صلى الله عليه وسلم المرء مع من احب سو كوددوا غار نو قالوا النبي صلى الله عليه وسلم سو كوددوا غار نو صحابو تشمن يلالو النبي صلى الله عليه وسلم ان نغغر سيناغرو كتسمان دستا بلاي تدستنا اناقم يلالو مكنياتهم كلاتنم رسولاتن نودالن እዚህ ከሳቸው ጋር እንሆናለን ብለን ተስፋ እናደርጋለን ይላሉ። አላህ ከሳቸው ጋር ያድርገን ፍቅራቸውን ልባችን ውስጥ ያድርግልን።